ሰላም ወደ አርትስ ኦንላይን ቤተሰቦች እንደምን ዋላችኋል? አርትስ ኦንላይን ዜናዎቻችንን ይዘንላችሁ ቀርበናል። ብሩክታዊ ተገኛ ብሬያችሁ ቆያለሁ። አሜሪካ ኢትዮጵያ በተለያዩ የተባበሩት መንግስታት ተቋማት ውስጥ በከፍተኛ ኃላፊነት የሚሰሩ 7 ሰራተኞች በአስቸኳይ ከሀገር እንዲወጡ ማዘዟ ፈጽሞ ተቀባይነት የሌለው ነው ስትል አወገዘች። የኢትዮጵያ የውጭ ጉዳይ ሚኒስትር የመንግስት ውሳኔውን በተመለከተ ለመንግስታቱ ድርጅት በጻፈው ደብዳቤ ግለሰቦቹ በሀገሪቱ የውስጥ ጉዳይ ጣልቃ ገብተዋል በማለት በ72 ሰዓታት ከኢትዮጵያ እንዲወጡ ማዘዙ ይታወቃል። የዋይት ሃውስ ፕሬስ ሴክሬታሪ ጄን ሳኪ የኢትዮጵያ መንግስትን እርምጃ ተከትሎ በሰጡት መግለጫ ያልተጠበቀውን የኢትዮጵያን ውሳኔ የአሜሪካ መንግስት አጥብቆ ይቃወማል ብለዋል። በተመሳሳይ አዲስ አበባ የሚገኙት የዩናይትድ ኪንግደም እና የጀርመን ኤምባሲዎች የኢትዮጵያ መንግስት የተባበሩት መንግስታት ድርጅት ሰራተኞችን ግዛቱን ለቀው እንዲወጡ ያዘዘበትን ውሳኔ እንዳሳሰባቸው ገልጸዋል። ኢትዮጵያ በበኩሏ ሀገር ለቀው እንዲወጡ በታዘዙ የውጭ ዜጎች ላይ የተወሰደው እርምጃ ህጋዊነትን ለማስፈን የተወሰነ ለሌሎችም ትምህርት የሚሰጥ ነው ሲሉ አምባሳደር ዲና ሙፍቲ ገልጸዋል። ሁለቱ ኤምባሲዎች በትዊተር ገጻቸው ላይ እንዳሰፈሩት በእርዳታ ስራ ላይ የተሰማሩት ግለሰቦች ከሀገሪቱ እንዲወጡ መደረጉ ተገቢ አለመሆኑን በመግለጽ መንግስት እርምጃውን እንዲያጤነው ጠይቀዋል። ፕሬስ ሴክሬታሪዋ የኢትዮጵያ የተመድ ሰራተኞችን ከሀገር ለማስወጣት የወሰነችው በሰሜኑ የሀገሪቱ ክፍል በሺዎች የሚቆጠሩ ሰዎች በረሃብ ምክንያት እየሞቱ ነው የሚል የማስጠንቀቂያ ሪፖርት ከወጣ በኋላ ነው ብለዋል። ቃል አቀባይዋ የኢትዮጵያ መንግስት የምግብ መድኃኒትና ሌሎች ህይወት አድን የሰብአዊ አቅርቦቶች ለሚያስፈልጋቸው እንዳይደርሱ እክል መሆኑን እጅጉን አሳስቦናል ብለዋል ሲል ቢቢሲ በዘገባው አስነብቧል። የኢትዮጵያ መንግስትም በተለያዩ ዓለም አቀፍ ተቋማት ውስጥ የሚሰሩ ግለሰቦች በሚያደርጉት እንቅስቃሴ ዙሪያ ቅሬታ ሲያቀርብ እንደነበረም የሚታወስ ነው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዛሬ አርብ በኢትዮጵያ የትግራይ ክልል ጉዳይ ላይ እንደሚወያይ ተገለጸ። የምክር ቤቱ መርሃ ግብር እንዳመለከተው ቀደም ሲል ከተያዘ ጉዳይ ውጪ በሆነ መድረክ የጸጥታው ምክር ቤት አባላት በትግራይ ክልል ውስጥ ስላለው ሁኔታ ይወያያሉ ብሏል። ይህ የምክር ቤቱ ስብሰባ የኢትዮጵያ መንግስት 7 የተባበሩት መንግስታት ድርጅቶች ውስጥ የሚሰሩ ከፍተኛ ኃላፊዎች በሀገሪቱ የውስጥ ጉዳይ ጣልቃ እንደገቡ በመግለጽ ከግዛቱ እንዲወጡ ካዘዘ በኋላ የሚደረግ ስብሰባ ነው። የኢትዮጵያ መንግስት ውሳኔን ተከትሎ የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ በእርምጃው መደንገጣቸውን አመልክተው ውሳኔውን በተመለከተ ከኢትዮጵያ መንግስት ባለስልጣናት ጋር እየተወያዩ መሆኑን ገልጸዋል። ዛሬ ይካሄዳል የተባለው ይህ የጸጥታው ምክር ቤት ስብሰባ እንዲካሄድ የጠየቁት የምክር ቤቱ አባል የሆኑት ኢስቶኒያ፣ ፈረንሳይ፣ አየርላንድ፣ ኖርዌይ፣ ዩክሬንና አሜሪካ ናቸው። 15 አባላት ያሉት ከፍተኛው የተባበሩት መንግስታት ድርጅት የውሳኔ አካል የሆነውን የጸጥታው ጥበቃ ምክር ቤትን የፕሬዝዳንትነት መንበር ዛሬ በሚጀምረው የፈረንጆቹ የጥቅምት ወር የምትረከበው ኬንያ ናት። ምክር ቤቱ ለዛሬው በያዘው ስብሰባው በጥቅሉ በኢትዮጵያ የትግራይ ክልል ስላለው ሁኔታ እንደሚወያይ የተነገረ ሲሆን ሐሙስ ዕለት የኢትዮጵያ መንግስት የመንግስታቱ ድርጅት ሰራተኞችን ከሀገር እንዲወጡ የሰጠው ውሳኔ ላይም እንደሚነጋገር ይጠበቃል። ሱዳናውያን የሲቪል አስተዳደር ይቋቋም የሚል ጥያቄ ይዘው ለተቃውሞ አደባባይ መውጣታቸውን አጠናክረው ቀጥለዋል። በሺዎች የሚቆጠሩ ሱዳናውያን በትላንትናው ዕለት ካርቱም ከተማ ላይ ታላቅ የተቃውሞ ሰልፍ ያደረጉ ሲሆን ሀገሪቱን የሚያስተዳድረው የሽግግር መንግስት ሙሉ በሙሉ በሲቪል ተወካዮች እንዲቀየር ጠይቀዋል። እንደ አውሮፓውያን አቆጣጠር ከ2019 ጀምሮ ከወታደሩና ከሲቪሉ የተውጣጡ ሰዎች የተዋቀረው የሽግግር ምክር ቤት በሀገሪቱ ለውጥ እንዲመጣ እየሰራ አይደለም በሚል ተደጋጋሚ ተቃውሞ እየደረሰበት ይገኛል። አፍሪካ ኒውስ እንደዘገበው ተቃዋሚ ሰልፈኞቹ የቀድሞውን ፕሬዚዳንት ኦማር አልበሽርን በኃይል ከስልጣን አስወግደው በቦታው የተተኩት ወታደራዊ ባለስልጣናት ሀገሪቱ ዲሞክራሲያዊ የሆነ የስልጣን ሽግግር እንዳታደርግ እንቅፋት እየፈጠሩ መሆኑን ገልጸዋል። በአሁኑ ጊዜ በሽግግር ምክር ቤቱ ላይ ነፍጥ አንስተው ከሚዋጉት ኃይሎችና በሰላማዊ መንገድ ከሚታገሉት ተቃዋሚዎች በኩል ከፍተኛ ጫና እየተፈጠረበት መሆኑ ይነገራል። ባለፈው ሳምንት በሱዳን ጊዜያዊ የምክር ቤት ባለስልጣናት ላይ መፈንቅለ መንግስት ሙከራ ተደርጎባቸው መክሸፉ የሚታወስ ነው። ጠቅላይ ሚኒስትር አብደላ ሀምዶክ መፈንቅለ መንግስት አድራጊዎቹን ወደ ዲሞክራሲያዊ የስልጣን ሽግግር የሚደረገውን ጉዞ አሳንሶ ማየት ነው ሲሉ አጥብቀው ወቅሰዋቸዋል። ውድ የአርትስ ኦንላይን ቤተሰቦች ያዘንላችሁ ዜናዎቻችን ይህን ይመስሉ ነበር። መልካም ጊዜ።